ሰላም ሰላም ውድ የቻናላችን ተከታታዮች እንዴት ናችሁ? እንደከረማችሁ? እኛ ጠፍተናል 8 ወር 9 ወር በጣም አንድ አመት ማለት ይቻላል አመት በሉት ጠፍተናል። አሁን በአዲስ መልክ መጥተናል። ስራችን ከዚህ በኋላ አንጠፋም፣ ሁሌ እንመጣለን ብለን እናስባለን። ቲክቶካችን ቲያር ካፕል በሚከፍተን በደንብ እየተንቀሳቀስን ነው። አሁን ደግሞ በሰፊ ወደ ዩቲዩብ እንመጣለን። የሁላችሁ እንግዲህ ሰብስክራይብ በማድረግ ተባበሩ። ቲክቶካችንም እያደገ ነው፣ ጥሩ ነው። 40 ምናምን ሺህ ደርሷል። በጥሩ ጥሩ ብዙ ነገር ያለፋችሁ ነገር አለ። ባይ ዘ ወይ ብዙ ያለፋችሁ እናንተ ሳታዩት ያለፋችሁ ብዙ ቪዲዮዎች አሉ። እነሱ ቪዲዮዎች እኛ ጋር ተቀምጠዋል፣ ለእናንተ እንለቅላችኋለን። ያው እስካሁን እንግዲህ ብዙ ቆይተናል። ካሁን በኋላ ግን ደግሞ አምሮባት ምናምን ወፍራን የመጣችሁና ሰርፕራይዝ እናረጋችኋለን። ከዚህ ብዙ ነገር ያመለጣችሁ ቪዲዮዎች አሉ፣ ብዙ ሰርፕራይዝ ነገሮች አሉ። እሱ እንለቃችኋለን። አንጠፋም፣ ደግሞ አይ አንጠፋም። አሁን በሰፊ ነው የምንመጣው። አዎ ከዚህ በኋላ አንጠፋም፣ በሰፊ ነው የምንመጣው። ጥሩ ጥሩ ቪዲዮዎችን እንለቅላችኋለን። አብራችሁን ሁኑ፣ ሼር አድርጉ፣ ሰብስክራይብ ፎሎ አድርጉ። ሁላችሁም ቤተሰብ ያላችሁ ቤተሰብ ሆኑ። ካሁን በኋላ አዲስ መጥተናል። እንግዲህ ብዙ ምስጢሮችን እነግራችኋለን። አብራችሁ